እንወያየው ዘ ሴት ኦፍ ኮምፕሌክስ ነምበር የሚለው ነው። ኮምፕሌክስ ነምበር ምንድነው ስንል እንግዲህ ናቹራል ነምበር፣ ሆል ነምበር፣ ኢንቲጀር፣ ሪል ነምበር ያን መተናል። ሪል ነምበር ድረስ ከ10ኛ ክፍል ድረስ 11ኛ ክፍል ላይ እዚህ ቻፕተር 7 ላይ ስንገባ ደግሞ ኮምፕሌክስ ነምበር አለ። እንግዲህ ሂሳብ እያደገ ሲሄድ በመጀመሪያ ናቹራል ነምበርን እንደመነሻ እናድርገውና ከዚያ በኋላ በፊት ያለውን ታሪክ እንተውና ናቹራል ነምበር 1 2 3 ብለን ከአንድ የምንጀምረው ማለት ነው። ከዚያ እንደ 10 20 30 የመሳሰሉትን ለመጻፍ አስፈለገና ሆል ዜሮ ተጨምራ ሆል ነምበር የሚል ስያሜ ተሰጣት። ከዛ በመቀጠል ደግሞ ከሆል ነምበር ኔጌቲቭ ቁጥሮችን እና የመሳሰሉትን ለመጠቀም ደግሞ ኢንቲጀር ወደሚለው አደገ። ከሆል ነምበር ወደ ኢንቲጀር፣ ከኢንቲጀር ደግሞ እንደገና ክፍልፋይ ቁጥሮችን በሂሳብ ውስጥ ያስገባን በሚገጥመን ጊዜ እሱን ሶልቭ ለማድረግ ወደ ራሽናል ነምበር ገባን። ከዛ ራሽናል ኢራሽናል ነምበር ስንል ደግሞ ሪል ነምበሮችን ተጠቀምን። እንደነ ራዲካል ቱ ለምሳሌ ኢራሽናል ነምበርስ 0.0110 እያልን የምንጠቀማቸው። ከዛ በመቀጠል ደግሞ ኮምፕሌክስ ነምበር ከሪል ነምበር እንግዲህ ወደ ኮምፕሌክስ ነምበር እንግዲህ 11ኛ ክፍል ላይ ለመጀመሪያ ጊዜ የምትጀምሩት ቁጥር ነው እና ኮምፕሌክስ ነምበርን ስንጀምር እንግዲህ በዚህ ጥያቄ እስኪ እንጀምር። ለምሳሌ x ስኩዌር ማይነስ 1 which is equal to 0 የሚለውን ሶልቭ እናድርግ ብንል ይህን ሶልቭ ማድረግ እንችላለን። x ስኩዌር which is equal to 1 therefore the value of x which is equal to plus or minus 1 ብለን ይህን ሶልቭ ማድረግ እንችላለን። ቢ ላይ ስንመጣ ግን x ስኩዌር ፕላስ 1 which is equal to 0 አልን እና አሁን ይህን ሶልቭ ማድረግ ይህንን 0 ሊያደርግልን በሪል ነምበር ውስጥ ባጭሩ ሶሉሽን የለንም ማለት ነው። ለዚህ ሶሉሽን ልናገኝ የምንችለው በኮምፕሌክስ ነምበር ነው። እና ኮምፕሌክስ ነምበር ምንድነው ስንል ይችን እንግዲህ እንተዋትና በጥያቄ ምልክት እንጀምር እስኪ። ብለን ስንጀምር እንግዲህ ኮምፕሌክስ ነምበር አንደር ዘ ራዲካል ማይነስ 1 ማለት አይ እቺን ምልክት እንደምታዩት ሪዳስ አይወታ ተብላ ትነበባለች። አንደር ዘ መነሻችን እንግዲህ አንደር ዘ ራዲካል ማይነስ 1 ምን ይሰጠናል? አይወታ የምትለዋን ቫልዩ አንደር ዘ ራዲካል ማይነስ 1 አይወታ የሚለውን ቫልዩ ወይም አይን ይሰጠናል ማለት ነው። አንድ ፖይንት መነሻችን እንያዝ። አይወታ ስኩዌር ደግሞ ከማን ጋር እኩል ነው? ከማይነስ 1 ጋር። አይወታ ስኩዌር which is equal to or which gives us minus 1 እና ምን አይነት አሁን ይሄን በማወቃችን ራሱ እንዴት አይነት ሶልቭ ማድረግ እንችላለን? እስካሁን ድረስ እንግዲህ አንደር ዘ ራዲካል ማይነስ 4 ሲገጥመን ነው ሶሉሽን ብለን ነበር ኢን ሴት ኦፍ ሪል ነምበር የምናልፈው። አሁን ግን መፍትሄ እናገኝለታለን ማለት ነው። አንደር ዘ ራዲካል ማይነስ 4 ማለት አንደር ዘ ራዲካል 4 ታይምስ አንደር ዘ ራዲካል ማይነስ 1 ማለት ነው። ሁለቱን ስናበዛቸው ይሄን ይሰጠናል አይደል? ስለዚህ 2 ማለት ፕላስ ኦር ማይነስ 2 ይሆናል ማለት ነው። ማይነስ 1 ደግሞ እዚህ ጋር ተነጋግረናል። አይወታ ሶ አንደር ዘ ራዲካል ማይነስ 4 which is equal to plus or minus 2 አይወታ እናገኛለን ማለት ነው። አንደር ዘ ራዲካል ማይነስ 2 ለምሳሌ ቢባል ይሄን 2 አይወታን ይሆናል ማለት ነው። እንግዲህ እዛ ጋር ያለፍናትን ጥያቄ አሁን መስራት እንችላለን ማለት ነው። x ስኩዌር ፕላስ 1 which is equal to 0 x ስኩዌር which is equal to minus 1 then x which is equal to plus or minus under the radical minus 1 therefore ሶሉሽናችን ፕላስ ኦር ማይነስ አይወታ ይሆናል ማለት ነው። ፕላስ ኦር ማይነስ አይወታ ይሄን ሶልቭ ያደርግልናል። አይወታ ታይምስ አይወታ እዚህ ጋር ምን ብለናል? ማይነስ 1 ፕላስ 1 0 እናገኛለን ማለት ነው። እንግዲህ ኮምፕሌክስ ነምበርን ስንጽፈው ሙሉውን z which is equal to x ለምሳሌ ሊኒየር ኢኩዌሽንን ስንጽፍ ምን ብለን ነበር? y which is equal to mx plus b እንደምንጽፈው ሁሉ ኮምፕሌክስ ነምበር z which is equal to x plus y አይወታ። the x part ምን ትባላለች? the real part እንላታለን ማለት ነው። የማን የኮምፕሌክስ ነምበር ስንጽፋት ባጭሩ re of z ማለት real number of ኮምፕሌክስ ነምበር ማለት ነው። ይቺ y ፓርቷ ደግሞ ኢማጂነሪ ፓርት ሐሳባዊ ቁጥር ምናባዊ ቁጥር የምንላት ማለት ነው። i am of z ይሆናል። ለምሳሌ z which is equal to 2 minus 5i ብንል እንግዲህ እዚህ ጋር the real part is 2 ነው ማለት ነው።
ኢማጂነሪ ፓርት ደግሞ -5 ይሆናል። ዚ which is equal to 2i ብንል ሪል ፓርታችን የለም፣ ስለዚህ 0 እንለዋለን ማለት ነው። ይሄ ሲጻፍ 0 + 2i ይሆናል ማለት ነው አይደለ? እና 0 ኢማጂነሪ ፓርቱ 2 ይሆናል። ዚ which is equal to 5 የሚል ብናገኝ ደግሞ ሪል ፓርታችን 5 ይሆንና ኢማጂነሪ ፓርቱ ደግሞ 0 ይሆናል። ለምን ይሄን ስንጽፈው 5 + 0 አዮታ ብለን መጻፍ እንችላለን። ስለዚህ 0 ኢማጂነሪ ፓርት ይሆናል። ስለ ኢኳሊቲ ኦፍ ኮምፕሌክስ ነምበር ስናወራ ዚ1 x + y አዮታ ቢሆን አንድ ዚ2 ደግሞ a + b i ቢሆን አዮታ ቢሆን if ዚ1 which is equal to ዚ2 ሁለቱ እኩል የሚሆኑት if and only if x ከማን ጋር ከa ጋር እኩል ስትሆን እና y ደግሞ ከb ጋር እኩል ሲሆኑ ነው። ለምሳሌ 15 - 3y አዮታ which is equal to 3x + 12 አዮታ then find the value of x and y ቢባል እንግዲህ 3xን ከማን ጋር እንወስዳታለን which is equal to ከ15 ጋር አድርገን x which is equal to 5 እንደገናስ -3y አዮታን ከማን ጋር ከ12 አዮታ ጋር therefore y which is equal to -4 ብለን የx እና የyን ቫልዩ ማግኘት ቻልን ማለት ነው። ኦፕሬሽን ኦፍ ኮምፕሌክስ ነምበር ኦፕሬሽን እንግዲህ መደመር፣ መቀነስ፣ ማብዛት፣ ማካፈልን እንደሚከተለው የመጀመሪያው ኢማጂነሪ ኮምፕሌክስ ነምበር ይህን ቢሆን 3x + 4i ዚ2 ደግሞ 2 + i መደመር ምን ይሆናል? ቀላል ነው። ሪል ፓርቱን ከሪል ፓርት ጋር ኢማጂነሪውን ከኢማጂነሪ ጋር እንደምራለን ማለት ነው። 3 እና 2 5 እሺ 4 አዮታ እና 1 አዮታ 5 አዮታ ስለዚህ ሲደመሩ እነዚህ ሆኑ። መቀነስን ስናይም እንደዚያው ሪሉን ከሪል እንቀንሳለን፣ ኢማጂነሪን ከኢማጂነሪ እንቀንሳለን ማለት ነው። 3 ሲቀነስ 2 እና 3 ሲቀነስ 2 አንድ እናገኛለን። 4 አዮታ ማይነስ አዮታ 3 አዮታ እናገኛለን ማለት ነው። መልቲፕሊኬሽን ላይ ስንመጣ ሁለቱን ስናበዛ ማለት በዚህ ፎርም እናስቀምጠዋለን። 3 ኢንቱ በ3 እነዚህን እናበዛለን፣ በ4 አዮታ መልሰን ይህን እናበዛለን ማለት ነው አይደለ? ከታች እንደምናውቀው x + y ታይምስ x ማይነስ y እንደምንለው ማለት ነው። እና 3 ታይምስ 2 6 ይሆናል። 3 ታይምስ አዮታ 3 አዮታ ይሆናል። ይህን ጨረስ ማለት ነው። በዚች ደግሞ ደግመን ይህንኑ ስናበዛ 4 አዮታ ታይምስ 2 8 አዮታ ከዚያስ 4 አዮታ ፕላስ 4 አዮታ ታይምስ አዮታ 4 አዮታ ስኩዌር ይሆናል። 4 አዮታ ስኩዌር ማለት አዮታ ስኩዌር ምን ብለናል? እዚህ ጋር ስንጀምር አዮታ ስኩዌር which is equal to -1 ብለናል። ያውና እዚህ ጋር አዮታ ስኩዌር -1 ይሆናል። ስለዚህ 4 ታይምስ 1 4 + 4 የነበረውን -4 ትሆናለች። አዮታ ታይምስ አዮታ አዮታ ስኩዌር -1 ስለሚሰጠን -4 ሆነች ማለት ነው። ከዛማ 6 - 4 2 እናገኛለን። 3 አዮታ + 8 11 አዮታ therefore answer መልሳችን ብዜታችን ይሄ ይሆናል ማለት ነው። ዲቪዥን ላይ ስንመጣ z1/z2 ማለት ነው 3 + 4 አዮታ ኦቨር 2 + አዮታ ስናካፍል ማለት ነው። 3 + 4 አዮታ ዲቫይድ ባይ 2 + አዮታ ስናካፍል ምን ይሆናል? በማን እናበዛዋለን? በ2 - አዮታ ኦቨር 2 - አዮታ በአንድ እናበዛዋለን ማለት ነው። ምን ማለት ነው? 2 + አዮታ የሚለውን 9ኛ ክፍል የምታስታውሱ ከሆነ ራሽናላይዜሽን ኦፍ ዘ ዲኖሚኔተር በሚለው ህግ ማለት ነው። 2 ከሆነ 2 ከሆነ ደግሞ ፕላስ በሚለው ማለት ነው። ኮንጁጌት ይባላል፣ ወደ በኋላ እናየዋለን። ያ ማለት ነው። ስለዚህም 2 - አዮታ ኦቨር 2 - አዮታ አንድ ይሰጠናል ራሱና አንድ ቁጥር በአንድ ሲባዛ ራሱኑ ስለሚሰጥ ምንም አይነት ችግር የለውምና ከዛም ቤዙን አይተን በሱ ኮንጁጌት ኦፖዚት ሳይን ማለት ነው
እሺ ስለዚህ 3 + 4 አዮታ ታይምስ 2 - አዮታ ይህን እንደምታዩት እዚህ ጋር ይሰጠናል። 2 + አዮታ ታይምስ 2 - አዮታ ደግሞ ምን ይሆናል? a + b ታይምስ a - b ምንድን ነው? 9ኛ ክፍል 10ኛ ክፍል እንደምናስታውሰው a + b ታይምስ a - b a ስኩዌር ማይነስ b ስኩዌር ይሆናል። እናም ስለዚህ 2 ስኩዌር ማይነስ እዚህ ጋር 1 አለች በውስጥ ታዋቂ 1 ስኩዌር ነበር የሚሆነው። እዚህ ጋር ግን ምን ሆነ? 2 ስኩዌር 4 ይሆናል። 1 ስኩዌር 1 ይሆናል። እዚህ ጋር ማይነስ መሆን የነበረበት ግን እዚህ ጋር ፕላስ ሆነ። ለምን? አዮታ ታይምስ አዮታ ማይነስ ስለሚሆን እዚህ ጋር ማይነስ መሆን የነበረበትን እስከዛሬ የምናውቃትን a - b ታይምስ a + b a ስኩዌር ማይነስ b ስኩዌር የነበረውን አሁን ግን ምን ይሆናል? ፕላስ ይሆናል ማለት ነው። በፕሮፐርቲ ላይ ይሄንን የምናያለን አብረን ማለት ነው ታች። በዚህም መሰረት ስናሰባስባቸው 10 + 5 አዮታ እዚህ ጋር ያለውን ኦቨር 5 ይሆናል። ደኖሚኔተራቸውን ለየራሳቸው ሲወስዱ 10 ኦቨር 5 + 5 አዮታ ኦቨር 5 ሆነ ማለት ነው። ይህን ስናካፍል 2 + 5/5 አዮታ ይቀረናል ማለት ነው። ኮምፕሌክስ ኮንጁጌት አንድ ሞዱለስ ማለት ምን ማለት ነው? በኮምፕሌክስ ነምበር ኮንጁጌት ማለት እና ሞዱለስ ማለት እዚህ ጋር ስናበዛ ኮንጁጌት ያልኳችሁ አሁን ልናየው ነው ማለት ነው። ኮንጁጌት ማለት ምን ማለት ነው? ኮንጁጌት if z which is equal to x plus y iota the conjugate of this complex number which is equal to x minus በቃ ምንን መቀየር ብቻ ነው። ፕላስ የነበረችዋን ማይነስ ሲጻፍ ደግሞ ሲምቦሉ ዚ ከአናቷ ላይ ሰረዝ መኖር ማለት ኮንጁጌት ብለን እናነባለን ማለት ነው። ኤግዛምፕል z which is equal to 3 - 7 iota then the conjugate of this given complex number which is equal to 3 plus ማይነስ የነበረችዋን ፕላስ ማድረግ ማለት ነው። እንግዲህ ልብ አድርጉ። አሁን እዚህ ጋር መጣን። x plus y አወጣ ታይምስ x minus y አወጣ የተሰጠን ኮምፕሌክስ ነምበር በኮንጁጌቱ ስናበዛው ምን ይሆናል? x ስኩዌር ፕላስ y ስኩዌር። እናም እዚህ ጋር እዚህ አንድ ጊዜ ልመልሳችሁና ያው 2 + አዮታ ታይምስ 2 - አዮታ እነዚህ ሁለት ይሄ የዚህ ኮንጁጌት ነው ማለት ነው። እና ምን ሆነ? x ስኩዌር ፕላስ y ስኩዌር ማለት 2 ስኩዌር ፕላስ 1 ስኩዌር ማለት ነው። 1 አይደል ኮኤፊሺየንቱ፣ አንዱን ፕሮፐርቲ ያየን ማለት ነው። ኮምፕሌክስ ነምበር በኮንጁጌቱ ስናበዛው ምን ይሆናል? x ስኩዌር ፕላስ y ስኩዌር which means ምን ማለት ነው? ሪል ነምበር እናገኛለን። ለምሳሌ 2 + 3 አዮታ ታይምስ 2 - 3 አዮታ 2 ስኩዌር ፕላስ 3 ስኩዌር 13 ምን እናገኛለን? ሪል ነምበር እናገኛለን ማለት ነው። እንደገና አንድ ኮምፕሌክስ ነምበር ከኮንጁጌቱ ጋር ስንደምረው 2 times x which means twice of the real part ሪል ፓርቱን ሁለት ጊዜ ሆኖ ይመጣል ማለት ነው። ለምሳሌ 2 + 3 አዮታ ፕላስ 2 ይሄ ኮምፕሌክስ ነምበር አለ በኮንጁጌቱን ስንደምርበት ሪል ፓርቱ ማን ነው? 2 ነው። የሱ እጥፍ ስንት ይሆናል? 4 ይሆናል ማለት ነው ባጭሩ። እሺ አንድን ኮምፕሌክስ ነምበር ከኮምፕሌክስ ነምበር ላይ ኮንጁጌቱን ስንቀንስ ደግሞ 2 times y አዮታ ይሄ ደግሞ ማለት ፒውር ኢማጂነሪ ነምበር እናገኛለን ማለት ነው። 2 + 3 አዮታ ማይነስ 2 - 3 አዮታ 6 አዮታ እናገኛለን። ኢማጂነሪ ነምበር 2 times ነምበሩን ፒውር ኢማጂነሪ ነምበር እናገኛለን ማለት ነው። ሞጁለስ ማለት እንግዲህ ኮንጁጌት እስካሁን አየን። ሞጁለስ ማለት ደግሞ ማግኒቲዩድ ማለት ነው ባጭሩ፣ ማግኒቲዩድ ማለት ነው። እዚህ which is equal to x plus y አወጣ then the modulus denoted by ይሄው እቺ የአብሶሉት ሳይን የምትመስል ቅድም ከላይ ባር ስትሆን ምን ብለን ነበረ? ሞጁለስ። አሁን ደግሞ
እዚህ ጋር ባር ስናገኝ ምን ብለን ኮንጁጌት ብለን ነበር። አሁን ደግሞ እንደዚህ ማለት ነው። ሶ ይሄ ከሆነ ኢማጂነሪ ነምበር then the modulus which is equal to under the radical x square plus y square የሪል ፓርቱን እና ኢማጂነሪ ፓርቱን ስኩዌር አድርገን መደመር። ለምሳሌ z which is equal to 3 plus 4i then the modulus of this given complex number which is equal to 3 square plus 4 square 25 5 ይሆናል ማለት ነው። ፕላስ ኦር ማይነስ አንልም ማግኒቲዩድ ስለሆነ the cube root of 1 solution z to the power of 3 which is equal to 1 እስካሁን ድረስ in the set of real number cube root of 1 1 ነበር የምንለው። በኮምፕሌክስ ነምበርስ so z cubed which is equal to 1 ይችን ወደዚህ ስናሻግራ z cubed minus 3 cubed 1 cubed ማለት እንችላለን። 1 cubed 1 አለ which is equal to 0። አሁን እዚህ ጋር ተቆየና አንድ ፕሮፐርቲ እስኪ እናስታውስ። a cubed minus b cubed factorize ሲሆን ምን ይሆናል? a minus b times a square plus ab plus b square። እሺ እቺ ፕላስ ብትሆንስ? ይሄው እዚህ ላይ ማይነስ ከሆነ ማይነስ ፕላስ ከሆነ ፕላስ ለውጥ የሚኖረው ቤት ላይ ነው። እዚሽ ጋር ማይነስ ከሆነ እቺ ፕላስ ትሆናለች፣ ፕላስ ከሆነ እቺ ማይነስ ትሆናለች። ሌላ ለውጥ የለውም፣ በተቃራኒ ይሆናሉ ማለት ነው። በዚህ መሰረት ይሄን ፋክተራይዝ ስናደርግ z cubed minus 1 cubed ማለት z minus 1 times z square plus a times b አይደለ? z times 1 ያው z ነው plus 1 square 1 ራሱ እና መልሳችን z minus 1 which is equal to 0 or z square plus z plus 1 which is equal to 0 z which is equal to 1 አንዱ ሶሉሽናችን ይሄ ነው ማለት ነው። አንዱ ሶሉሽናችን ደግሞ የዚህን ኳድራቲክ ኢኩዌሽን 9ኛ ክፍል ላይ እንደምታስታውሱ ስንፈልግ የምናገኘው በዚህ ጀነራል ፎርሙላ መሰረት ያውና ለምሳሌ f which is equal to x squared plus bx plus c then x which is equal to minus b plus or minus under the radical b square minus 4ac over 2 times a በሚለው ፎርሙላ መሰረት ይህን ስንፈልግ የምናገኘው ውጤት ምን ይሆናል? -1 plus or minus under the radical minus 3 over 2። አሁን 11ኛ ክፍል ትምህርታችን ለምን ይጠቀም ምን ይሆናል? ስናወጣ -√3 የሚለውን √3 አይወጣ ሆኖ ይወጣል ማለት ነው። እናም ሶሉሽናችን z which is equal to 1 አንዱ ነው። ከዚያም -1 plus √3 አይወጣ over 2 አንዱ ነው። ሌላው -1 minus √3 አይወጣ over 2 እናም ኪዩብ ሩታችን የአንድ እነዚህ ናቸው ማለት ነው። አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቻው።